ስራዎቻችንን እያጠናቀቅን ሪቫን በመቁረጥ የኢትዮጵያን ከፍታ እውን እናደርጋለን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ ይህንን ያሉት በ59 ሚሊዮን ዶላር ወጪ በአፋር ክልል የተገነባውን የሰመራ ኢንዱስትሪያል ፓርክን ዛሬ መርቀው ሲከፍቱ ነው። ጠቅላይ ሚኒስትሩ በመረቃ ስነ ስርዓቱ ላይ የሰመራ ኢንዱስትሪ ፓርክ ግንባታው በተቀደለትና ለሌሎች ሞዴል በሚሆን መንገድ እንደተከናወነ ጠቅሰዋል። ሳይፈጠሩ የዲሞክራሲ ልምምድ እንደነበረን ያልገባቸውን አገራት ዲሞክራሲን የምናቅ በተገቢው ያልተናገርን ህብረት ትብብርን የምናቅ በተገቢው ያልተናገርን በሃይማኖት በጋራ መኖር ሳይሆን የሁሉም ሃይማኖቶች የመጀመሪያ ወራት ተቀባዮችና አሸጋጋሪዎች መሆናችን በመንግስት ስርዓት ከብዙዎች ቀድመን የነበርንና የምንኖር መሆናችን ለመልማት ያለን ቁርጠኝነት በሌሎች በጎ ፍቃድ ላይ ተወሰነ ሳይሆን በኢትዮጵያውያን ትብብርና ውሳኔ ላይ ብቻ የተመሰረተ መሆኑን በተግባር ልናሳያቸው የሚገባን ጊዜ አሁን በመሆኑ አሁን ባሉ ፕሮፓጋንዳዎች የሚዲያ ዘመቻዎች እና ማስፈራራቶች ሳንንበረከክ ተስፋ ሳንቆርጥ በሁሉም ሜጋ ፕሮጀክቶቻችን ሪቫን እየቆረጥን ኢትዮጵያዊነትን በድጋሚ ለዓለም የምናሳይበት ጊዜ ስለሆነ እናንተ ኢትዮጵያውያን እንድትበረቱ አንድ እንድትሆኑ ለዓለም ኢትዮጵያዊነት ማለት ነጻነትና ክብር መሆኑን እንድታስተምሩ በታላቅ ትህትና ልጠይቃችሁ ፈልጋለሁ። አሁን ባለው ዘመቻና ፕሮፓጋንዳ ሳንንበረከክ የጀመርናቸውን ፕሮጀክቶች በማጠናቀቅ የኢትዮጵያን ከፍታ እውን በማድረግ ለዓለም እናሳያለን ብለዋል ጠቅላይ ሚኒስትሩ። ይህም ኢትዮጵያውያን ከተባበረን የምንፈልገውን መስራት እንደምንችል ማሳያ ነው ያሉት። ይህ ፕሮጀክት ኮሮናን የሚያክል ከፍተኛ ተግዳሮት በሀገር ውስጥ እዚህም እዚያም የተለያዩ ግጭቶች ባሉበት ወቅት ሳንቆም ጀምረን በገባነው ቃል መሰረት የጨረስነው ሲሆን ይሄንን ፕሮጀክት ብቻ ሳይሆን በሀገር ደረጃ ለመላው የኢትዮጵያ ሕዝብ ቃል ገብተን እንሰራለን እንፈጽማለን ብለን ያስቀመጥናቸው ፕሮጀክቶች በጊዜና በጥራት ሳይዛነፉ የመጨረስ ልምምድን ኢትዮጵያ ውስጥ ያስተዋወቅን ሲሆን በቀጣይ አመታትም ካለምንም ጥርጥር የኢትዮጵያን የግዛት አንድነት የኢትዮጵያን ሰላምና ብልጽግና ለማረጋገጥ በቂ ልምድና ብቃት ያካበተን ሲሆን ይሄን ለማስቆም የሚችል ምንም ምድራዊ ኃይል እንደሌለ በድጋሚ ላረጋግጥላችሁ ፈልጋለሁ። የኢትዮጵያን የግዛት አንድነትና ብልጽግናን ማንንም ማያስቆምም ያሉት ጠቅላይ ሚኒስትሩ አንዳንድ አገራት ይህንን ባለመገንዘብ የተለያዩ ጫናዎችን ለማሳደር ሲሞክሩ ይስተዋላል ብለዋል። ኢትዮጵያን የበለጸገች ሀገር የማድረጉ ስራም የመንግስት የወል ጊዜም ዋነኛ ተግባር ሆኖ እየተከናወነ መሆኑን ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የገለጹት። የሰመራ ኢንዱስትሪያል ፓርክ የመጀመሪያ ምዕራፍ ግንባታ በ50 ሄክታር መሬት ላይ ያረፈ ሲሆን በውስጡ 5500 ካሬ ሜትር ስፋት ያላቸው 8 የማምረቻ ህንጻዎችን እንዲያዘም ተነግሯል። የኢንዱስትሪ ፓርኩ ለማምረቻ ኢንዱስትሪ አስፈላጊ ሆኖ የመሰረተ ልማቶችም እየተሟሉለት ነው ተብሏል። ፓርኩ በሀገሪቱ እየተገለገለችበት ከምትገኘው የጅቡቲ ወደብና ሌሎች በአቅራቢያ የሚገኙ ወደቦች በቅርብ ርቀት ላይ መገኘቱ በውጪ ንግድ ዘርፍ ለሚሰማሩ አካላት ጉልህ አስተዋጽኦ እንደሚኖረውም ይጠበቃል። ዘገባውን ያደረሰን ባልደረባችን አላዛር ታደለ ነው። ሪቫን እየቆረጥን እኛ ተስፋ ምን ሰንቅበት ጣላቶቻችንን ተስፋ ምናስቆርጥበት ወራት ከፊታችን መኖርን ተገንዝበን ከምን ጊዜውም በላይ ለጣላት ፕሮፓጋንዳ ጆሮ ሳንሰጥ ለጣላት ማታለያና መደለያ ልባችን ሳይከፈት በትብብርና በአንድነት ስሜት ጂንታላቅ አገር ወደ ነበረችበት ክብርና ብልጽግና ለመውሰድ በትብብር መንፈስ እንድንሰራ አደራ ያልኩ የኢትዮጵያ መንግስት ኮንትራቱን በህዝብ እስከሚጨርስ ድረስ ከማንም ኃይል ጋር በኢትዮጵያ ክብርና ነጻነት የማይደራደርና ኢትዮጵያን ከነክብሯ ከነነጻነቷ ወደ ብልጽግና ለማሸጋገር ቁርጠኛ አቋም ያለው መሆኑን እየገለጽኩ
በዛሬው አስደሳች የኢንዱስትሪያል ፓርክ ምረቃ የተገኛችሁ በመሉ እንኳን ደስ ያላችሁ እንኳን ደስ ያለን ተመሳሳይ ድሎች ይከተላሉ ኢትዮጵያ ትበለጽጋለች በጋራ እንሻገራለን ሌሎችንም እናሻግራለን አመሰግናለሁ